حرام بيريديو زتنا سمنة تبسابات يوتيوب چانالة چنن سبسكرايب بمادرق يك علاقالون سلام تنست اللن اندامنا دراتشو يتكبراتشو هدماتشو چاچن كحرام بيريديو زتنا سمنة تبسابات يألتا ماغسنو مسكرا مهاز دنكن ولت شاسرا سدست سيطوات عند ساعت زيناوچن اهون تسامان لاتشو لسرا ودوچ امي قوازو زيگوچن بهگاوي منگد اندهدو يميدگف يتكنيك بودن تاقواقو موال سلم بالو باولت شاسرا مست ياسرا ولتنگاك في الفتناكو السلوت كسمت متواربا مستشي تماريو چوست سوستنت ابهولت بمتو بچا وطيتون اندامتو سلم النگرو يتگراي كوميونيكيشن بيرو مكتل هلافي تاقوامو اگات ماتشوال سلم بالو نزينا للوچم يه هاگر بيت يه افريقانا يه آلمك افزيناوچن يوسف داريوس اسم ماتشوالو يا سيداما فيدراليست بارتي يا كللو منغست يا بارتيون هجاوي انكسكاسي بهجوات اكايد لمغتات يتدرغالون درغيت باسچكواي انديقوم يدرغلن سيل لا ايتيوبيا بوليتيكا بارتيوچ غارا مكربيت ابيتوتاون اقربوال ينن گوداي بتملكته بالدرباچن كبرا اب ابويه كزيناو بوحالا زرزر گودايوچن يزولن ينغرانا አሁን ወደ ሌሎቹ የሀገር ቤትና ዓለም አቀፍ ዜናዎች እናልፋለን። ኦነግ ሸኔ በሰሜን ሸዋ ደራ ወረዳ በንጹሃን ላይ መጠነ ሰፊ ጥቃት መክፈቱ ተነግሯል። በኦሮሚያ ክልል በሰሜን ሸዋ ዞን ደራ ወረዳ የገጠር ቀበሌዎች የኦነግ ሸኔ ታጣቂዎች በንጹሃን ላይ መጠነ ሰፊ ጥቃት መፈጸማቸው ተነግሯል። የወረዳው አስተዳደርም የሽብር ቡድኑን ጥቃት ለመመከት በቂ የጸጥታ ኃይል እንደሌለው አስታውቋል። ከዚህ ቀደም በአሸባሪው ኦነግ ሸኔ ተደጋጋሚ ጥቃትን ሲያስተናግድ የቆየው ይኸው አከባቢ አሁንም የሽብር ቡድኑ ንጹሃን ዜጎችን የገደለ ያፈነ ንብረት ያወደመና ያቃጠለ እንደሚገኝ ነዋሪዎቹ ድምጻቸውን አሰምተዋል። የኦነግ ሸኔ አባላት ከባለፈው ሳምንት ጀምሮ ወደ ወረዳዋ በስፋት በመግባት 16 የሚጠጉ የገጠር ቀበሌዎችን ተቆጣጥረው እንደሚገኙ ነዋሪዎቹ ተናግረዋል። ቡድኑ በተቆጣጣራቸው የገጠር ቀበሌዎችም በርካታ ንጹሃን በአሰቃቂ ሁኔታ ጭምር እየተገደሉ ንብረታቸውም እየተዘረፈባቸውና ቤታቸው በእሳት እንደወደመባቸው የወረዳው ነዋሪዎች ከጣቢያችን ጋር በነበራቸው ቆይታ አስተውቀዋል። የደራ ወረዳን ወደ አዲስ አበባ የሚያገናኘው መንገድ በሽብር ቡድኑ ቁጥጥር ስር በመዋሉ ዜጎች በነጻነት እንዳይንቀሳቀሱ መሰረታዊ ሸቀጦችም እንዳይገቡ ከተደረገ ብዙ ጊዜያትን አስቆጥሯል ተብሏል። የትግራይ ኮሙኒኬሽን ቢሮ መከተል ሐላፊ ተቃውሞ ገጥሟቸዋል። በትግራይ ክልል ይታወጃል ስለተባለው ክልላዊ የሐዘን ቀን ማብራሪያ ለመስጠት የወጡት ሐላፊው እንኳን ለሐዘን ቀን አደረሳችሁ ማለታቸውን ተከትሎ በክልሉ ተጽዕኖ ፈጣሪ አንቂዎች ዘንድ ቁጣን መቀስቀሱ ተመላክቷል። በትግራይ ግዚያዊ አስተዳደር ስር ያለው የኮሙኒኬሽን ቢሮ መከተል ሐላፊ የሆኑት አቶ ሐድሽ ካሱ ትላንት ምሽት በድንጽ ወያነ ቴሌቪዥን ቀርበው ስለ ክልላዊው የሐዘን ቀን የተመለከቱ ማብራሪያ ሰጥተው ነበር። ሐላፊው በማብራሪያቸው ለመላው የትግራይ ህዝብ ለዳያስፖራው እንኳን ለዚህ ብሔራዊ ሐዘን የሚታወጅበት ቀን አደረሰን አደረሳችሁ ሲሉ በመናገራቸው የተለያዩ የማህበራዊ ትስስር ገጾች ተጠቃሚዎች ተቃውሟቸውን እየገለጹ ሲሆን የትግራይ ምሁራንን ጨምሮ የተለያዩ ሰዎች በማህበራዊ ሚዲያዎች የሐላፊውን አስተያየት እየተቹ ሐሳባቸውንም ይያጋሩ ይገኛሉ። በክልሉ ከጥቅምት 3 ቀን እስከ 5 ለተከታታይ 3 ቀናት የሐዘን ቀን የታወጀ ሲሆን በሰሜኑ የኢትዮጵያ ክፍል ጦርነት ለህወሓት ተሰልፈው ሲዋጉ ህይወታቸውን ላጡ ታጋይ ቤተሰቦች መርዶ የሚነገርበትም ይሆናል ተብሏል። በ2015 ዘመን የ12ኛ ክፍል ፈተና ከወሰዱት ከ845000 ተማሪዎች ውስጥ 3.2 በመቶ ብቻ ውጤት እንዳመጡ ተሰምቷል። በ2015 ዘመን 845000 ተማሪዎች ፈተና ላይ ተቀምጠው የማለፊያው ውጤት ወይም ከግማሽ በላይ ውጤት ያመጡ ተማሪዎች 3.2 በመቶ ብቻ ናቸው ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በአጠቃላይ ማለፊያ ውጤት ያመጡ ተማሪዎች ብዛት 27267 ብቻ ናቸው የተባለ ሲሆን 19017 ከተፈጥሮ ሳይንስ 8250 ተማሪዎች ደግሞ ከማህበራዊ ሳይንስ ናቸው ተብሏል። 649 የተፈጥሮ ሳይንስ ከፍተኛ ውጤት ሆኖ ሲመዘገብ በአዲስ አበባ ልደታ የሚገኝ ትምህርት ቤት ከፍተኛውን ውጤት አስመዝግቧል። የማህበራዊ ሳይንስ ደግሞ 533 በአማራ ክልል አዲስ አለማየሁ ትምህርት ቤት መመዝገቡ ተገልጿል። ፕሮፌሰር ብርሃኑ በመግለጫቸው አክለውም አምስት ትምህርት ቤቶች ሁሉንም ያስፈተናቸውን ተማሪዎች አሳልፈዋል ያሉ ሲሆን 1326 ትምህርት ቤቶች ደግሞ
اندم تماري علما سالفات چون گلتسوال بد دبر مارکوس يميگنيو حدیس علما يهو تمرتبت دسه ليو اداري تمرتبت باردار ستيم تمرتبت هيرانزي تمرتبت گوگو تمرتبت اودا ليو اداري تمرتبت كوتبه يونيورسيتي تمرتبت ينيتا اكاديمي ولايتا ليقا تمرتبتنا قدوس يوسف تمرتبت باسالفاتچو تماريوچ بزات مرط يايتيوبيا 10 تمرتبتوچ تبلوان تماريوچ وطيتاچون كمسكرم 29 كن 2016 طوات 12 ساعات جمرو بفتناوچ ايجنسي درگهصلاي ايگبو مايت اندميچلو تگلچوان كماتا تمرت 16000 تفتاغيوچ است يالفوت 12 تماريوچ بچاناچو የተባለ ሲሆን አጠቃላይ ውጤቱ ከአምናው ጋር ሲነጻጸር ብዙ መሻሻሎች እንዳልታዩ ተገልጿል። አምና በልዩ ሁኔታ የተጀመረው የሬሜዲያል ፕሮግራም እድል ዘንድሮም እንደሚቀጥል ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በሌላ በኩል በትግራይ ክልል የ12ኛ ክፍል ፈተና ይጀመራል ተብሏል። የትግራይ ክልል የ12ኛ ክፍል ብሔራዊ መልቀቂያ ፈተና ከመስከረም 29 2016 ዛሬ ጀምሮ ለአራት ተከታታይ ቀናት ይሰጣል። ፈተናውን በ2012 የ12ኛ ክፍል ፈተና ተፈታኝ የነበሩና መልቀቂያ ፈተናውን ሳይወስዱ የቀሩ ከ11000 በላይ ተማሪዎች እንደሚወስዱት የትግራይ ግዚያዊ አስተዳደር ትምህርት ቢሮ አስታውቋል። ተማሪዎቹ በክልሉ በሚገኙ አራት ዩኒቨርሲቲዎች ከ45 ቀናት በላይ የማጠናከሪያ ትምህርት ሲወስዱ መቆየታቸውንም ቢሮው ገልጿል። በዚህም መሰረት የሚጀመረው የ12ኛ ክፍል መልቀቂያ ፈተና እስከ ጥቅምት 2 ቀን 2016 ድረስ በአክሱም አዲግራት መቀሌና ራያ ዩኒቨርሲቲዎች ብቻ እንደሚሰጥ ተመላክቷል። በትግራይ ክልል በኮቪድ-19 ወረርሽኝና በክልሉ በተካሄደው ደም አፋሳሽ ጦርነት ሳቢያ ፈተናው ላለፉት 3 አመታት ሳይሰጥ መቆየቱ ይታወሳል። የህንዱ ስጋላኪ ኩባንያ የአስመጭነት ፈቃድ ካልተሰጠው ስራውን ሙሉ በሙሉ እንደሚያቆም አስታውቋል። በኢትዮጵያ ሁለት ድርጅቶችን የሚያንቀሳቅሰው የህንዱ ግዙፍ ስጋ አምራች የሆነው አላና ግሩፕ ስጋ ወደ ውጭ ልኮ በሚያገኘው የውጭ ምንዛሬ የአስመጭነት ወይም ኢምፖርት ስራ ለማከናወን የሚያስችለውን ፈቃድ ካላገኘ ስራውን ሙሉ በሙሉ እንደሚያቆም አስታውቋል። የግሩፑ አካል የሆነው አክሸከር ኢትዮጵያ ኬዚንግ ኃላፊነቱ የተወሰነ የግል ማህበር ሐምሌ 24 ቀን 2015 ለእንስሳት ልማት ኢንስቲትዩት በጻፈው ደብዳቤ አሁን ያጋጠመ ያለው ኪሳራ ከቀጠለ በየቀኑ የሚልካውን የስጋ ምርት እንደሚያቆም የአላና ግሩፕ ማኔጂንግ ዳይሬክተር አቶ ኸሊፋ ሁሴን ለሪፖርተር ተናግረዋል። በማኔጂንግ ዳይሬክተሩ ተፈርሞ የወጣው ደብዳቤ ለግብርና ሚኒስቴር፣ ለግብርና ባለስልጣን፣ ለኢንቨስትመንት ኮሚሽን፣ ለንግድና ቀጠናዊ ትስስር ሚኒስቴር፣ ለኢንዱስትሪ ሚኒስቴር፣ ለገበያዎች ሚኒስቴር፣ ለገንዘብ ሚኒስቴር እንዲሁም ለብሔራዊ ባንክ ግልባጭ መላኩ ታውቋል። የግብርና ሚኒስቴር ደብዳቤውን ተቀብሎ ለጠቅላይ ሚኒስቴር ጽህፈት ቤት ማስገባቱንም አቶ ኸሊፋ ተናግረዋል። ኩባንያው በኦሮሚያ ክልላዊ መንግስት ሞጆ ከተማ ባለው ኤክስፖርት ቄራ ባለፉት አመታት የስጋና ስጋ ተረፈ ምርቶችን ወደ ውጭ በመላክ በአመት ከ20 ሚሊዮን ዶላር በላይ የውጭ ምንዛሬ ሲያስገኝ ነበር ተብሏል። ለስራ ወደ ውጭ የሚጓዙ ዜጎችን በህጋዊ መንገድ እንዲሄዱ የሚደግፍ የቴክኒክ ቡድን ተቋቁሟል። ለስራ ወደ ውጭ የሚጓዙ ዜጎችን በህጋዊ መንገድ እንዲሄዱ በመዳረሻ ሀገራት ችግር እንዳይገጥማቸው የሚያግዝ የቴክኒክ ቡድን መቋቋሙ ተነግሯል። ቡድኑ የተመሰረተው የስራና ክህሎት ሚኒስቴር ከአለም አቀፉ የስደት ድርጅት እንዲሁም ከባለ ድርሻ አካላት ጋር በመተባበር መሆኑ ተገልጿል። የስራና ክህሎት ሚኒስቴር ከአለም አቀፉ የፍልሰተኞች ድርጅት ጋር በጋራ በመሆን በሰጡት መግለጫ ቴክኒካል ቡድኑ ዜጎች ለስራ ከሀገር ሲወጡ በህጋዊ መንገድ እንዲወጡ የሚያስችል መሆኑ አመልክቷል። በተጨማሪም ለስራ ወደ ውጭ የሚጓዙ ዜጎች አስፈላጊ ስልጠናዎችን እንዲያገኙና ስለሚጓዙበት ሀገርም በቂ መረጃ ኖሯቸው የሚገባቸውን ክፍያ እንዲያገኙ የሚያስችል ነው ተብሏል። ቴክኒካል ቡድኑ ለስራ ከሀገር የሚወጡ ዜጎች የሚገጥሟቸውን ችግሮች ይፈታል የሚል ተስፋ እንደተጣለበት ተመላክቷል። ካራምቤ ሬዲዮ 98.7 ዜናዎቻችን እንደቀጠሉ ናቸው አድማጮቻችን። አሁን ደግሞ ከአፍሪካ ሀገር የተሰሙ ዜናዎችን እንነግራቸዋለን። በኬፕ ታውን ቢያንስ 3 የጅምላ ግድያዎች መፈጸማቸው ተገልጿል። ኬፕ ታውን በሳምንቱ መጨረሻ ላይ ቢያንስ 3 የጅምላ ግድያዎች እንደተፈጸሙባት ተነግሯል። ቀዳሚ ዕለት በሃውቤይ ማንዴላ አደባባይ 4 ሰዎች በጥይት ተመትተው የተገደሉ ሲሆን በዚሁ ቀን በሄንዝ ፓርክ አንድ ታዳጊን ጨምሮ 3 ሰዎች መገደላቸውም ተነግሯል። በተጨማሪም ዕለተ እሁድ በዚሁ በሄንዝ ፓርክ ውስጥ ሌሎች 3 ሰዎች ተገድለዋል። በክስተቱ 4 የታጠቁ ተጠርጣሪዎች 17 34 እና 41 አመት በሆኑ 3 ሰዎች ቡድን ላይ ተኩስ ከፍተው ግድያ እንደፈጸሙባቸው የፖሊስ አዛዡ አንድሬ ትራውት
قلتان تاتر تاريوچو اسكاون ليازو علامة چالاتشون يتاكسوت عزاجو باند اكبابي باكان ليونات لتفت اموت هولاتو ياسوست يوش قدياوش منسي اي منم يالو تنقر علامة نورون بازاقباو تاتاكسوال بدر ያለባቸው በርካታ ሀገራት በዓለም ባንክ አመታዊ ስብሰባ ተስፋ አማግኘታቸው ተነግሯል። ዓለም አቀፉ የገንዘብ ድርጅትና የዓለም ባንክ በሞሮኮ ማራካሽ ከተማ በሚያካሂዱት አመታዊ ስብሰባ በብድር ሸክም ለሚሰቃዩ እንደ ኢትዮጵያ ላሉ ሀገራት መፍትሄ ይዞ ይመጣ ይሆን የሚል ሐሳብ በማጋራት ላይ ይገኛል ተብሏል። እንደ ኢትዮጵያ ያሉ የብድር ጫና ያለባቸው ሀገራት መታደግ የስብሰባው ዋነኛ አጀንዳ መሆኑንም ሮይተርስ ዘግቧል። ከኢትዮጵያ በተጨማሪ ግብጽ፣ ጋና፣ ኬንያ፣ ሊባኖስ፣ ቱኒዚያ፣ ፓኪስታን፣ ስሪላንካ፣ ዩክሬን እና ዛምቢያ የሁለቱ የገንዘብ ተቋማት ትኩረት ሰጥተው የሚመክሩባቸው መሆኑን ተጠቁሟል። በኢትዮጵያ የብድር እዳ የተከማቸው በዋነኛነት የኮቪድ ወረርሽኝ ያሳረፈው የኢኮኖሚ ጫናና በትግራይ የተካሄደው ለሁለት አመታት የዘለቀው ጦርነት መሆኑን አስታውቆ የአሜሪካ መንግስት በሀገሪቱ ከጦርነቱ ጋር በተያያዘ የተፈጸሙ አስከፋዊ የሰብአዊ መብት ጥሰቶች ጋር በተያያዘ ከቀረጥ ነጻ መብቶችን ማንሳቱን ዘገባው ለትውስታ ተጠቅሷል። ዓለም አቀፉ የሀገራት መበደር አቅምን ደረጃ የሚሰጠው ተቋም ሙዲስ ባለሳለፍነው አመት ነሐሴ ወር የኢትዮጵያ ብድር የመመለስ አቅም ደረጃ ከጊዜሮ በታች መሆኑን አስቀምጦ እናም ይህን ሀገሪቱን ያቀረበችውን የብድር መክፈያ ማስተካከያ ተቀባይነት አግኝቶ ማስተካከያው ይደረጋል ከሚል ተስፋና ኢኮኖሚያዊ በፍጥነት ወደ ማገገም ይሄዳል ከሚል የመነጨ መሆኑን የዜና አውታሩ በዘገባው አትቷል። ከአፍሪካ ውጭ በተሰማ ዜና ሐማስ የአሜሪካን የባህር ኃይል የመላክ እርምጃ ተቃውሟል። አሜሪካ የባህር ኃይሏን ወደ ሜዲትራኒያን ባህር በማስጠጋት በፍልስጤም ህዝብ ላይ በሚደረገው ወረራ እየተሳተፈች ነው የሚል ክስ አቀርቧል። የሐማስ ቃል አቀባይ ሐዘም ካሴም እንቅስቃሴው ህዝባችንን አያስፈራውም፣ ህዝባችንንና ቅዱስ መሬታችንን መከላከላችንን እንቀጥላለን ብለዋል። አሜሪካ የላከችው የባህር ኃይል ቡድን ኒውክሌር ተሸካሚ ኤርክራፍትና ጋይድ የሚሳኤል ተሸካሚ የሚችለውን ዩኤስኤስ ጀራልድ አር ፎርድ የተሰኘውን ግዙፍ የጦር መርከብ ያካተተ ነው ተብሏል። አሜሪካ በሊባኖስ ያለውን ሄዝቦላና ሌሎች ጸረ እስራኤል የሆኑ ቡድኖችን ለመከላከል ብዙ የጦር ጀቶችን ወደ መሐከለኛው ምስራቅ እየላከች መሆኑም ተገልጿል። የአሜሪካው ፕሬዝዳንት ጆ ባይደን አሜሪካ ከእስራኤል ጎን እንደምትቆም ጥቃቱን ባወገዙበት መግለጫቸው መነገራቸውም የሚታወስ ነው። ባይደን አሜሪካ እስራኤልን የተቃጣባትን የሽብር ጥቃት ለመቀልበስ የምትፈልገውን ሁሉ እንድታሟላ ታደርጋለች ብለዋል። እየተካሄደ ባለው ግጭት ዙሪያ ከእስራኤል ጋር የዲፕሎማት ግንኙነት የደህንነት ለደህንነትና ወታደራዊ የወታደራዊ ተቋማት ውይይት መደረጉንም ፕሬዝዳንቱ ገልጸዋል። አሜሪካን ጨምሮ በርካታ ምዕራባውያን ሀገራት የእስራኤልን ራስዋን ከጥቃት የመከላከል መብት ሲደግፉ፣ ሌሎች ሀገራት ደግሞ ሁለቱም አካላት ግጭት እንዲያቆሙ በመጠየቅ ገለልተኛ አቋማቸውን አንጸባርቀዋል። ከዚሁ ከእስራኤልና ጋዛ ግጭት ዜና ሳንወጣ በእስራኤልና በጋዛ የሞቱ ሰዎች ቁጥር ከ1000 በላይ ሆኗል ተብሏል። ቅዳሜ ዕለት በሐማስ ተሰነዘረ የተባለውን የተቀናጀ ጥቃት ተከትሎ በጋዛና በእስራኤል የሞቱ ሰዎች ቁጥር ከ1000 በላይ መድረሱን ቢቢሲ ዘግቧል። እስራኤል በጋዛ ያካሄደችው ባለው ተደጋጋሚ የአየር ጥቃት 123000 ፍልስጤማውያን ከቀያቸው የተፈናቀሉ ሲሆን ወደ 74000 የሚጠጉት ደግሞ በትምህርት ቤቶች ተጠልለው እንደሚገኙ ተገልጿል። ሐማስ ጥቃቱን በከፈተበት በአጭር ጊዜ ውስጥ በሺዎች የሚቆጠሩ ሮኬቶችን ከጋዛ ከተማ በመተኮስ በርካታ የእስራኤል ከተሞችን የመታ ሲሆን ታጣቂዎቹም ወደ እስራኤል ግዛት ዘልቀው መግባታቸውን ተነግሯል። እስራኤል በአጸፋው በጋዛ ላይ የአየር ጥቃት የከፈተች ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሀገራቸው ጦርነት ውስጥ መሆኗን ተናግረዋል። ለዘመናት በእስራኤልና በፍልስጤም መካከል ስምምነት እንዳይደረስ ምክንያት የሆኑ በርካታ ሰበቦች አሁንም በመካከላቸው እንቅፋት ሆነው እንደሚገኙ ተጠቅሷል። ከነዚህ በርካታ ሰበቦች መካከል በተለያዩ ሀገራት ውስጥ ተበትነው የሚገኙት የፍልስጤም ስደተኞች የድንበር ጉዳይና የባለቤትነት ጉዳይ ዋነኞቹ መሆናቸው ነው የተዘገበው። ከዚሁ ዜና ሳንወጣ አረብ ኤምሬትስ ሐማስና እስራኤል ግጭት እንዲያቆሙ ጠይቃለች። ኤምሬትስ በሰሞኑ ግጭት ህይወታቸው ላለፈ ፍልስጤማውያንና እስራኤላውያን ቤተሰቦች ሐዘኗን በመግለጽ ግጭቱ ቀጠናዊ መልክ ከመያዙ በፊት ዲፕሎማሲያዊ ጥረቶች እንዲደረጉ ጥሪዋን አቀርባለች። ሁለቱም ወገኖች ንጹሃንን አደጋ ላይ ከሚጥሉ እርምጃዎች እንዲቆጠቡ
የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አሳስቧል። ሁለቱም ወገኖች በዓለም አቀፋዊ የሰብአዊነት ሕግ መሰረት የንጹሃንን ደህንነት ማስጠበቅ እንዳለባቸውና ንጹሃንን የጥቃት ኢላማ ከማድረግ እንዲታቀቡ ሚኒስቴር መስሪያ ቤቱ በመግለጫው ጠይቋል። ኤምሬትስ ከቀጠናዊና ዓለም አቀፋዊ አጋር ተቋማትና ሀገራት ጋር በመሆን ውጥረቱ በፍጥነት እንዲረግብና እስራኤልና ፍልስጤምም ወደ ድርድር እንዲመለሱ ጥረቷን እንደምትቀጥል አስታውቃለች። ኤምሬትስ ፍልስጤማውያንና እስራኤላውያን ሰላምና ክብራቸው ተጠብቆ የሚኖሩበት የመጨረሻ ስምምነት እንዲደረስም ተሰራለች ነው ያለው የሀገሪቱ የውጭ ጉዳይ ሚኒስቴር በመግለጫው። በአፍጋኒስታን በተከሰተ ርዕደ መሬት የሟቾች ቁጥር ከ2400 ማለፉ ተነግሯል። አፍጋኒስታን በተከሰተው አሰቃቂ የመሬት መንቀጥቀጥ አደጋ ሕይወታቸው ያለፈ ሰዎች ቁጥር 2445 መድረሱን ታሊባን ገልጿል። በምዕራባውያን የሀገሪቱ ክፍል ሄራት ከተሰኘችው ከተማ በ35 ኪሎ ሜትር ርቀት ላይ የተከሰተው ርዕደ መሬት በሬክተር ስኬል ሲለካ 6.3 ሆኖ ተመዝግቧል። ቀዳሚ ዕለት የተከሰተው አደጋ አስከፊነቱ በዚህ ዓመት በቱርክና ሶሪያ ከደረሱት የርዕደ መሬት አደጋዎች የሚስተካከል ነው ተብሏል። የአፍጋኒስታን የአደጋ መከላከል ሚኒስቴር ቃል አቀባይ ጃናን ሳይቅ እንዳስታወቁት በርዕደ መሬቱ ከ9200 በላይ ሰዎች ጉዳት ደርሶባቸዋል። 6 መንደሮች እንዳልነበሩ የሆኑ ሲሆን ነዋሪዎችን የቀበረው አደጋ 1320 ቤቶችን ማፍረሱንም ነው ቃል አቀባዩ ለሮይተርስ የተናገሩት። 10 የነፍስ አድን ባለሙያዎች አደጋው በደረሰበት የኢራን ድንበር አቅራቢያ ጉዳት የደረሰባቸውን ሰዎች ለማትረፍ እየተረባረቡ ነው ተብሏል። በሁለት አስርት ዓመታት ጦርነት ክፉኛ የተጎዳው የአፍጋኒስታን የጤና ስርዓት መሰል አደጋ ሲከሰት ምላሽ ለመስጠት እንደሚቸገር የገለጸው የዓለም ጤና ድርጅት የጤና ተቋማት ከአቅማቸው በላይ መጨናነቃቸውን አስታውቋል። እየጎረፈ የሚገኘው የርዕደ መሬት ተጎጂ ለማስተናገድ በሆስፒታሎች ደጅ ላይ በርካታ አልጋዎች መዘርጋታቸውን የሚያሳዩ ምስሎችም ወጥተዋል። ለተጎጂዎች ምግብ፣ የመጠጥ ውሃ፣ መድኃኒትና ልብሶች በፍጥነት እንዲደርስም የታሊባን አስተዳደር የድጋፍ ጥሪ አቅርቧል። አድማጮች፣ በዜናችን መግቢያ ላይ የሲዳማ ፌደራሊስት ፓርቲ የክልሉ መንግስት የፓርቲውን ህጋዊ እንቅስቃሴ በህገወጥ አካሄድ ለመግታት እያደረገ ያለውን ድርጊት በአስቸኳይ እንዲቆም ይደረግልን ሲል ለኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አቤቱታ ማቅረቡን በተመለከተ ነግረናችሁ ዝርዝር ዜናውን ክብረአብ አባቦዬ ያስደምጣናል ብለን ነበር። በዚሁ መሰረት ከዚህ ተከትሎ ክብረአብ ያሰናዳውን ያስደምጣናል። የሲዳማ ብሔራዊ ክልላዊ መንግስት የጸጥታ ግብረ ኃይል ወቅታዊ ክልላዊና የሀገራዊ ጸጥታን በተመለከተ ውይይት ማድረጉን ከአንድ ሳምንት በፊት ገልጾ ነበር። ግብረ ኃይሉ በክልሉ አንዳንድ ግለሰቦች በክልሉ መንግስትና በህብረተሰቡ መካከል ጥርጣሬን መፍጠር፣ የተለያዩ ማህበራዊ ሚዲያዎችን በመጠቀም ሐሰተኛ መረጃዎችን በማሰራጨት ላይ ናቸው ብሏል። የክልሉ መንግስት በተለያዩ ጊዜ እንዲህ አይነት ድርጊት ውስጥ በማወቅም ሆነ ባለማወቅ ተሳታፊ የሆኑ አካላት ከድርጊታቸው እንዲመለሱ ቢነገራቸውም መመለስ ባለመቻላቸው የክልሉን ሰላም ለማስጠበቅ ሲባል በየደረጃው የሚገኙ ጸጥታ አካላት አስፈላጊውን ህግ የማስከበር ኃላፊነታቸውን መወጣት እንደሚገባቸው በወቅቱ አሳስቧል። መንግስት ህግን ለማስከበር በሚወስደው እርምጃ ጣልቃ ለመግባት የሚሞክሩ አካላት ከወዲሁ መጠንቀቅ ይገባቸዋል ማለቱ ይታወሳል። ከጸጥታው ቢሮ በተጨማሪ የክልሉ ፖሊስ ኮሚሽን እንደገለጸው ትላንት አንድነትን በሰበኩ አፋቸው ዛሬ ጉሰኝነትን እየሰበኩ በማህበራዊ ሚዲያ ሐሰተኛ ወሬ እያሰራጩ ህብረተሰቡ ሳይወክላቸው ለግል ጥቅማቸው ከውጪና ከውስጥ ተልኮ ተቀብሎ እኩይ ተግባራቸውን ለመፈጸም የሚንቀሳቀሱ አካላት አሉ ያለ ሲሆን እነዚህን አካላት የክልሉ መንግስት አይታገሳቸውም ማለቱ ይታወሳል። የሲዳማ ፌዴራሊስት ፓርቲ በበኩሉ የክልሉ ጸጥታ ጉዳይ ቢሮ ያወጣው መግለጫ ልክ እንዳልሆነና በክልሉ ውስጥ ያሉ የመልካም አስተዳደር ችግሮችን ለመሸፋፈን በር የሚከፍት ነው ማለቱ አይዘነጋም። በጊዜው አስተያየታቸውን የሰጡት የሲዳማ ፌዴራሊስት ፓርቲ ጽህፈት ቤት ኃላፊ አቶ ገነነ ሐሳና ይህ የክልሉ መንግስት አካሄድ በሶሻል ሚዲያ የሚታገሉትን ወጣቶች ድምጽ በማፈን በመንግስት ስር ሆነው የህዝብ ሀብት የሚዘርፉ አካላት ከለላ የሚሰጥ ነው ብሏል። የፓርቲው የጽህፈት ቤት ኃላፊ አቶ ገነነ ሐሳና በዚህ ጉዳይ ማብራሪያ ሊሰጡን የስልክ ቆይታ አድርጓል። በዚህም ፓርቲው ወጣቶቹ በማህበራዊ ሚዲያ የሚለቁትን የክልሉ ጸጥታ ቢሮ መቃወሙን በማውገዝ ባወጣው መግለጫ የፓርቲው አባላት ለእስር እንደተዳረጉበት ተናግሯል። አሁን ያው የመንግስት ብልሽፈተራ ነው የሚቃወሙት እንጂ ወጣቶች ሌላ አላማም የላቸውም፣ ሌላ ሀሳብም የላቸውም። ስለዚህ ይሄ መንግስት እያደረጋለውን ነገር ትክክል አይደለም የሚለው ነው ወጣቶች እያነሱ ነበረው። አሁን ባለፈው ሳምንት የክልሉ ፕሬዚዳንት የሰጠውን መግለጫ አይተህ ከሆነ
ሙስና እንደ ለብነት እንደ ወረሽኝ ነው ተከስተው አለው እና ይሄ ራሱ ወጣቶች ትግል የመጣው ውጤት ነው። በሰላማዊ ወጣቶች ናቸው ወንጀል የሚሰሩም አይደሉም። እኛ በሰላማዊ መንገድ ማብራሪ ሚዲያ ላይ የሚታገሉ አሁን ለምሳሌ ብዙ አፈር ማደር በማዳበሪያ አርሶአደር ማደር ሲገባ በአመራሩ በኩል ተሽጦ ጨርሷል። ያንን እኮ ወጣቶች ይታገሉ ትክክል አይደለም የሚለው ነው። ይሄ የጎሰኝነት አስተዳደር ስርዓት ትክክል አይደለም መልካም አስተዳደር ችግር አለ የሚለው ነው ወጣቶች የሚታገሉት እንጂ ሌላ አላማ የላቸውም ለወጣቶች። ሲዳማ ፌዴራሊስት ፓርቲ የክልሉ መንግስት የፓርቲውን ህጋዊ እንቅስቃሴ በህገወጥ አካሄድ ለመግታት እየተደረገ ያለውን ድርጊት በአስቸኳይ እንዲቆም ይደረግልን ሲል ለኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አቤቱታ አቅርቧል። አቶ ገነነ የሚሉት አላቸው። በስርዓት ተቃውሞ የጎሰኝነት ስርዓት አስተዳደር ሁሉ ነበርና ያንን ወጣቶች ሁሉ ጊዜ ይቃወማሉ። በማህበራዊ ሚዲያ በሰላማዊ መንገድ ማለት ነው ይተቻሉ። ስለዚህ ማህበራዊ ሚዲያ ይተችናል የሚሉት ወጣቶችን በጅምላ እስር ትእዛዝ አወጡ። የእኛ ፓርቲያችን ደግሞ ይህ ትክክል እንዳልሆነ መግለጫ አወጡ። በመግለጫ ላይ ተንተርሰን ያወጣነው መግለጫ ላይ እነሱ ያው ማጣጠል ሞክሯል። ግን እነሱ ባሉት መሰረት እስካሁን የፓርቲያችን አባል ብቻና ከፍተኛ አመራሮች ጭምር እስከ 11 ደርሷል። እስካሁን ማለት ከፓርቲያችን አባላት ውጭ የሆኑ ጭምር ማለት ነው። ፓርቲው ለምክር ቤቱ በጻፈው ደብዳቤ በሀገሪቱ ህግ መሰረት የተመሰረተና በሲዳማ ክልል የሚንቀሳቀስና የምክር ቤቱ አባል መሆኑን ጠቅሶ ሲዳማ ክልላዊ መንግስት በሀገሪቱ ህግ መሰረት የተቋቋመው ፓርቲ ከተመሰረተበት ጊዜ አንስቶ በአመራርና በአባላቱ ላይ የተለያዩ ህገወጥ ድርጊቶች፣ እስራት፣ ወከባና ስደት ሲያደርስ መቆየቱን ጠቅሟል። እኛ ያቀረብነው አቤቱታ ላይ ብቻ ቦርድ ያው ለጊዜው በወቅቱ እኛ ሲታሰር የነበረው አምስት ነበሩ። አምስቱ ከዛ በኋላ ተጨምሮ ናቸው ሌሎቻት እና ያው በወቅቱ እኛ ያስገበነው አምስት ነው። ግን እስካሁን ታስሮ የሚገኙት 11 ናቸው እና ምርጫ ቦርድ እሱ ከማብራሪያ እንዲሰጥና በምርጫ ቦርድ ህግ መሰረት አጣርቶ ፈጣን ምላሽ እንዲሰጠን ብለን ነው የሰጠነው። አያይዞም የክልሉ መንግስት አሁንም በህገ ወጥ መንገድ ምንም ወንጀል ባልሰሩ ተባላትና አመራር እየዛተ እያሰረ እያሳደደ ይገኛል ብሏል። እስካሁን 20 አመራርና አባሎቻችን የታሰሩ መሆኑንና የፓርቲው ሊቀመንበርን ጨምሮ ሌሎች 44 አመራርና አባላት ላይ በዘመቻ መልክ የወንጀል መጥሪያ አውጥቶ እያሳደደ እንደሚገኝም ፓርቲው በደብዳቤው ገልጿል። ታዲያ አቤቱታውን ከምርጫ ቦርድ ውጪ እስከ ፍትህ ሚኒስቴር ድረስ እንዳስገቡ አቶ ገነነ ይናገራሉ። የክልሉ መንግስት እያደረገ ያለው ትክክል እንዳልሆነ እና ጉዳዩ የሚመለከታቸው የፌደራል መንግስት አካላት እኛ ያው ቅሬታ ያቀረብነው የምርጫ ቦርድ ብቻ ሳይሆን የፍትህ ሚኒስቴር እስከ ጠቅላይ ሚኒስትር ጽህፈት ቤት ጭምር እናስገባ ነው። የፌደራል ፖሊስ፣ ሌሎች ፍትህ ሚኒስቴር፣ ሰላም ሚኒስቴር፣ የፖለቲካ ፓርቲዎች ጋራ ምክር ቤት ነው። እነኚህ አካላት ባስገባነው አቤቱታ መሰረት አፋጣኝ ምላሽ እንዲሰጠን ነው እኛ የጥያቄያችን። በስተመጨረሻም ይህ በዘመቻና በሽብር መልክ የሀገሪቱን ህገ መንግስታዊ መብት ተጠቅሞ የተደራጀውን የፓርቲውን ህጋዊ እንቅስቃሴ በህገ ወጥ አካሄድ ለመግታት እየተደረገ ያለው የክልሉ መንግስት ድርጊት በአስቸኳይ እንዲቆም እንዲደረግልን ሲል ምክር ቤቱን ጠይቋል። በዚህ ጉዳይ ከሰሞኑ ለሌሎች ሚዲያዎች ቃላቸውን የሰጡት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊው አቶ አለማየሁ ጢሞቴዎስ በበኩላቸው ከህግ አግባብ ውጪ የተያዘ ሰው አለመኖሩን በመግለጽ ተቃዋሚም ሆነ የገዢው ፓርቲ አባል ሁሉም ጥፋት ላይ ከተገኘ ተጠያቂ ይሆናል ሲሉ ምላሽ ሰጥተዋል። በወቅታዊ ጉዳይ ከአራምቤ ሬዲዮ 98.7 መረጃውን ያጠናከርኩላችሁ ክብራ ባቦይ የነበርኩኝ ሰናይ ጊዜ። ዜናዎቹን ነገረናችሁ አበቃን አድማጮቻችን። ጤና ይስጥልኝ። አራምቤ ሬዲዮ 98.7 ከነሙሉ ክብሩ። ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን።